ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት በስኳር ድንች የሚሰራ ምርጥ የቂጣ አይነት ነው። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። አዳዲስ ቪዲዮዎችን ፖስት ሳደርግ እንዲደርሳችሁ ሰብስክራይብ ማድረግም አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። ስኳር ድንቹን አጥቤ ቀቅያ በስለዋለሁ። ብዙ አይነት የስኳር ድንቾች ስላሉ አባካባቢያችን ላይ በመናገኘው የስኳር ድንች አይነት መስራት እንችላለን። የስኳር ድንቹ እንደዚህ ሙክክ ብሎ ከበሰለልን በኋላ አውጥተን ወዲያው ሳይቀዘቅዝ እንለጣዋለን። ስኳር ድንቹን ከላጥነው በኋላ በመዳመጫ ወይም በሹካ አድርገን እንዳመጣዋለን። በማቦካበት ቃ ላይ 1 ኩባያ ወይም 250 ሚሊ ሊትር ዱቄት አድርጋለሁ። እሱ ላይ 1 ኩባያ ወይም 250 ሚሊ ሊትር ፈጭቼ አዘጋጀሁት የስኳር ድንቹን አስገባለሁ። ከዛም ጨውን በጣቴ ቆንጥሬ ሁለት ጊዜ አደርግበታለሁ። አንድ የሾርባ ማንኪያ የወይራ ዘይት አስገባና አዋህዳቸዋለሁ። ዘይቱን ባደረኩበት አንድ ሾርባ ማንኪያ ውሃ አደርግና አቦካዋለሁ። ሊጡን ለ15 ደቂቃ ያህል ነው ያስቀመጥኩት። ሊጡን አራት ቦታ ቆራርጥና ዳምጬ አስተካክዬ እጋግረዋለሁ። ወይም መጥበሻው ላይ ጠፍጠፍ አድርገን መጋገር እንችላለን። ቂጣው ንጥት እንዳይልብን ትንሽ ዘይት በብሩሽ አድርገን ቀባ ቀባ እናደርጋለን።
ቂጣው በጣም ቆንጆ ነው የሆነው። ቴስቱ ራሱ ልዩ ነው የሆነው። አሞክሩት ትወዱታላችሁ። ይሄን ይመስላል በስኳር ድንች የተሰራ ምርጥ የቂጣ አይነት። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። አስተያየት ጥያቄም ካላችሁ ተቀበላለሁ። አመሰግናለሁ። እንደናሁን